بسم آب وول ومنفس قدوس أحدو أملاك آمين تمكتا كريستوس بنبيات بتنكرو تنبيت بونجيل يتصافو يجيتاچن يمدانتاچن يسوس كريستوس بعالة تمكت كزتعينو تالالاك بعالات عندونو تمكت يميلو قال تتمكة تتمكة كالو قسيو التاسيون ترقوموم بو حامت تمك مالتنو يهوم بو راجوانز بحايك وست وين بمنچ وست يميفتس امنو بكاهنات الجي ميفتس امو تمكت كليلو تمكت الليات بزمن بلوي يفتس امين ببرو تمكت ينسا تمكت سيون بزمن هارديس يمفتس اموغن يلجن تمكتنو يجي تاچن يمدان تاچن يسوس كرستوس تمكت كولة تليونو ارسو سونيا كبرالنجي كسو كبرني ما يفلق يباهري عملاكنو لأنيا عرايانا عبنت لمهون بيوهانس الجب مايا يوردانو ستمكو يباهري لجنتوننا عملاكنتون كعبنا كمنفس كدوس عسمسكرو إلاتون قدام كورنتوس قبتو ومن جمرال جيتاچن مدانيتاچن ኢየሱስ ክርስቶስ የፈጸመው ህግና የሰራው ስርዓት እንደንግዳ ደራሽ እንደው ሐፈሳሽ አይደለም ቀድመ ዓለም በልብ የመከረውን ኋላም በነቢያት ያናገረውን ትንቢትና ምሳሌ ያስቆጠረውን የዘመን ሱባኤ ለአዳም የሰጠውን የመዳን ተስፋ ለመፈጸም ነው እንጂ የተነገረውን ትንቢት የተመሰለውን ምሳሌም እንደሚከተለው መጽሐፍት ይነግሩናል كريستوس بيوهانس الجي يتأمك زند كغليلا ودي يوردانوس متى ماتيوس مراف سوست كتر عصر سوست ماتيوس مراف عند كتر زدي لوكاس مراف سوست كتر حي عند يوهانس مراف عند كتر حي ولد يوهانس جن عقل غاي بجيتا وجي يتأمك عالنجي جيتا باقل غاي وجي يتأمك عالنا عقل غاي ودي جيتا ويهيدا لنجي جيتا ودا قل غاي ويهيدا لنا بلو ايهون مالو أما بيتاچن ቅድስት ድንግል ማርያም ከናዝሬት ወደ አይነ ከመር ኤልሳቤጥ ለመጠየቅ በመጣሽ ጊዜ የዮሐንስ እናት ቅድስት ኤልሳቤጥ የጌታዬ እናቱ እኔ ወደ አንቺ መጣለሁ እንጂ አንቺ ወደ እኔ ትመጪ ዘንድ ይገባኛልን ብላ ነበርና ከዚያ ያይዞ ተናግሮታል ጌታ መልሶ ይህ ለኛ ተድላ ደስታችን ነው አንተ መጥምቀ መለኮት ተብለህ ክብረህ ሲነገር እኔም በአገልጋዮች ተጠመቀ ተብዬ ትህትና ይስነገር ይኖራል تنبيتا نبياتنم لنفسهم يقبال لنا عند قزيس تاو عالو عند قزي بيتمك ولتنيا بفكار بيتمك بقد بسونتو بيتمك بأملاك النتو متمك عشاو منا يوهانس اندياتمك جيتان بيوهانس اجن ديتمك بنبيات تنبيتا نقروه لنا جيتاچن تنبيتا نبياتن لنفسهم يقبالنا عالالي داقمين يام يهل مؤمنان تدلانونا إنان تنبت التمقو منفس قدس يورد الله تشوال بمالت اندازيهم يه لباري أباتي لآب لباري لجولاني لباري حيواتي لمنفس قدس تدلا دستا چننو نامالتونو عندو آكال والد بيوردانو سيتمك اقزيابير آب بدمناهونو زنتو وقت والدية زافكر يمو الدو لجي يهناو بلوسي مسكر منفس قدس برقبام سالورتو براسولاي سيكمت يسلاسي عندنت الناسوس تنت تقلتوال ጌታችን ኢየሱስ ዮሐንስን የጀመርነውንም የቸርነት ሥራ ለነፈጸም ይገባናልና አንድ ጊዜ ስተው ካሉ በኋላ ተወው ለማጥመቅ ፈቃደኛ ሆነ። ዮሐንስም አብ በአንተ በመንፈስ ቅዱስ ህልው ነው አንተም በአብ በመንፈስ ቅዱስ ህልው ነህ መንፈስ ቅዱስም በአንተና በአብ ህልው ነው ሌላውን በአንተስም አጥምቃለሁ አንተን በማስም ላጥምቅህ ቢለው ወልዱ ለብሩ ከሳቴ ብርሃን ተሳሃለና አንተ ካህኑ ለዓለም በከመሲመቱ ለመልከጼዴቅ ብላት ምቀኛለሁ ከዚህ በኋላ ተያይዘው ወደ ባህር ወርደዋል ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ ከውሃው ወጣ ዮሐንስ ምዕራፍ 3 ቁጥር 16 ቃለ ወንጌል ወናሁ ተረህወ ሎቱ ሰማይ ሰማይ ተከፈተለት ይላል ይህንም ሲል በሰማይ መከፈት መዘጋት ኑሮበት አይደለም የተዘጋ በር በተከፈተ ጊዜ በውስጡ ያለው ዕቃ በግልጽ እንዲታይ ጌታም ሲጠመቅ ከዚህ በፊት ያልተገለጠ ምስጢር ታየ ሲል ነው ይኸውም የሥላሴ አንድነት ሦስትነት ነው ከዚህ ላይ ጌታ ከገሊላ ወደ ዮርዳኖስ ሄዶ መጠመቁ ለምን እንደነው
من نو عقل جاي وده جيتاو يهدا لنجي جيتاو ده عقل جايو يهدا لنا عقل جاي بجيتاو جد تمك على لنجي جيتاو بعقل جايو اجيت تمك على لنا يملت إياك كتنسا جيتاو كن ممتعتو لتهتنا نجي للقل النايد اللي مننانو داقمين يملا عبنتنو جيتاو كن يوهنسن متاعت مكاين بلوت بيهون نورو زارين قستات مكوانند كهانات ببيتاو كن متاعتو عطمقون بالو نبر كهنات كاللوبت كبيتا كريستيان هيداتشو تتأمكو لمالت عبنت لمون راسو جيتاتشن وديوان نسهيدو تتأمكا جيتاتشن متأمكوم لرسو كبري ميج أمر اللاتونو عيدلم يوردانوسن بريت مهاتسان اندتهول لمادرق إنيام مئمنان كأبراك منفس كردوس كمهاتسان يوردانوس داقم تولدن منغستة سمايات اندن نغابا لمادرق انديوم سراتت امكتن لماستمارنا عبنت لمونو زئي تولد داغمه امي وام منفس قدوس ييري ايال منغست اغزيابير داغمينيا كابرا كمنفس قدوس كما حصن يوردانوس يال تولد مالتم يال تطمق ود اغزيابير منغست ليغبا ايچلم زئمنا وز تطمق يدهن وزس ايامنا ويتطمق يدهنا يامنا يتطمق يدنال يالامنا يال تطمق غن يفردبتال تبلو تصفوالنا يوحنس مراف 3 قطر 3 ماركوس مرافع 16 قطر 16 ياوس بيهون تمكتون بيوردانوس يادرغو سلمنو بيلو تنبيتون مساليون لمفتصمنو تنبيتو باهر ايتاششش يوردانوسم ودوالو تملسة عبيتو وهوش انتنايتو ششو تولو تنقروال مزمور 76 قطر 16 مساليو يوردانوس كلاي منجو عندنو زكبلو بدسيتي كفلا كتاك شوردو يجينيال يوردانوس كلاي منجو عند مهونو يسوم مجينيو منجو عند عدام لمهونو يوردانوس زكبلو بدسيت مكفلو اسرائيل بغزرت احزاب بقلفت لمن لعيتاتشو يوردانوس كتاتش بودم مجنانيتو دقمو بكريستوس تمكت هزمنا احزاب عند وغل لمهوناتشو مسالينو داقمين يام ابرهام لأمستو نغست سدوم ررتو عراتو نغست كولودو غومر دل نسو بتملسك زي دس بيلو بزمني قالهن ويم اقزيابهير والدن تلقوالهن ويس ياچني مادانهن كان بعيني تاسايين يهون بلو بتا يكوك زي مستاليون تايالهن نا يوردانوسن تشاقره هيد بلو تال ابرهامم يوردانوسن تشاقرو بيهيد ملكت ايديك هبستا اكوتيد تسوا ابركتيزو تقبلو تال يهوم ابرهام يمئمن يوردانوس يتمكت ملكس إديك يكهنات هبستا كوتيت سوا بركة يسقاو دومو مسالينو زفترة مرافع السر كتر عصر سوست إيوبنا نهمان بيوردانوس ونزي تتمكو كدوية تشودنوان ولتنغان نغس مرافع مس كتر سمد إيوبنا نهمان يعدام نيل جوچو دوي يمرقم سقا يمرقم نفس يوردانوس دقمو يتمكت مسالينو إيوب نهمان جيتا يتتمكو بات يوردانوس ودواندنو እንደዚሁም እስራኤል ከግብጽ ከወጡ በኋላ በኢያሱ ጊዜ ወደ ምድረ ርስት ሲሄዱ ከዮርዳኖስ ወንዝ ደረሱ። ታቦቱን የተሸከሙና ልብሰ ተክህኖ የለበሱት ሌዋውያን ካህናት በፊት በፊት ሲጓዙ ታቦቱን የሚያጅቡ ህዝበ እስራኤል ከታቦቱና ከሌዋውያን ካህናት 2000 ክንድ ርቀው ዮርዳኖስ ከላይና ከታች ተከፍሎላቸው በየብስ ተሻግረው ኢየሩሳሌም ገብተዋል። ምእመናንም በማየገቦ ተጠምቀው ገነት መንግስተ ሰማያት ለመግባታቸው ምሳሌ ነው። ኤልያስም ዮርዳኖስን ተሻግሮ በሄረ ህያዋን ገብቷል። የኤልያስ ደቀ መዝሙር ኤልሳ ከደቀ መዛሙርቱ ጋር በዮርዳኖስ ዳር እንጨት ሲቆርጡ መጥረቢያው ከውሃው ውስጥ ወደቀ። ኤልሳ የእንጨት ቅርፊት በትምህርተ መስቀል አዘጋጅቶ ምስታሩ ከወደቀበት ላይ ቢጥልበት የማይዘቅጠው ቅርፊት ዘቅጦ የዘቀጠውን ብረት አንሳፋ አውጥቶታል። እንደዚሁም ሁሉ በባህሪ ህማም ሞት የሌለበት አምላክ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ በዮርዳኖስ ተጠምቆ በቀራንዮ በእፀ መስቀል ተሰቅሎ ከጎኑ ጥሩ ውሃና ትኩስ ደም አፍስሶ በሲኦል ወደቀውን አዳምን ለማዳን ምሳሌ ነው። ሁለተኛ ነገሥት ምዕራፍ 6 ቁጥር 1 ይህንን ሁሉ ምሳሌ ለመፈጸም ጌታችን በዮርዳኖስ ተጠምቋል። ከዚህም በተጨማሪ ጌታችን በዮርዳኖስ የተጠመቀበት ምስጢር ምንድነው ቢሉ ዲያብሎስ በአዳምና በዮሐን የጨለማ መጋረጃ ጋርዶ አገዛዝ ሰቃጸናባቸው። ከዚያም አዳም ገብሮ ለዲያብሎስ ሔዋን አመቱ ለዲያብሎስ አዳም የዲያብሎስ ተገዥ ሔዋንም የዲያብሎስ ተገዥ አገልጋዮች ነን ብላችሁ ስመ ግብርናታችሁን ወይም የተገዥነታችሁን ስም ጽፋችሁ ብትሰጡኝ መከራውን አቀልላችሁ ነበር አላቸው።
እነርሱም መከራው የሚቀለላቸው መስሏቸው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብሎ በማይጠፋ በሁለት እብነሩ ካብ ወይም እምነበረድ ጽፎ አንዱን በዮርዳኖስ አንዱን በሲኦል ጥሎት ይኖር ነበር። በዮርዳኖስ የጣለውን ጌታችን ሲጠመቅ እንደ አምላክነቱ አቅልጦ እንደ ሰውነቱ ረክጦ አጥፍቶልናል። በሲኦል የጣለውንም በእለተ አርብ በአካለ ነፍስ ወርዶ ነፍሳትን ከዲያብሎስ ባርነት ነጻ ሲያወጣቸው አጥፍቶታል። ጌታችን በዮርዳኖስ የተጠመቀበት አንደኛው ምስጢር ይህ ነው። ጌታችን ጥምቀቱን በውሃ ያደረገው በሌላ ያላደረገው ስለምንድን ነው ቢሉ ትንቢቱ ምሳሌው ሊፈጸም ጥሩ ውሃንም ረጭባችኋለሁ እናንተም ትጠራላችሁ ተብሎ ተነግሯልና ሕዝቅኤል ምዕራፍ 26 ቁጥር 25። ምሳሌውም ውሃ ለሁሉ አስፈላጊ ነው፣ ያለ ውሃ መኖር የሚችል የለም። ጥምቀትም ለሁሉም የሚገባ ሥርዓት ነው፣ ያለ ጥምቀት ወደ እግዚአብሔር መንግሥት መግባት አይቻልምና። ውሃ መልክ ያሳያል፣ መልክ ያለመልማል ወይም ያጠራል። ጥምቀትም መልክአ ነፍስን ያሳያል፣ መልክአ ነፍስን ያለመልማልና ያጠራልና። መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ሲቀመጥበት አየ። መንፈስ ቅዱስ በርግብ አምሳል መውረዱ ምስጢር አለው። ርግብ ሀዳጊተ በቀል ናት፣ መንፈስ ቅዱስም ሀዳጊ በቀል ነውና ርግብ በኖ ጊዜ የጥፋት ውሃ ጎደለ ስትል ቆጽለ እፀ ዘይት ይዛ ተገኝታለች። መንፈስ ቅዱስም ተስፋ መስቀልን ያበስራልና። ጥምቀቱን በቀን ያላደረገው በሌሊት ያደረገው ስለምንድን ነው ቢሉ በቀን አድርጎት ቢሆን መንፈስ ቅዱስ በቁሙ ርግብ ነው በተባለ ነበርና። አሁንስ ርግብ አለመሆኑ መንፈስ ቅዱስ መሆኑ በምን ይታወቃል ቢሉ ጌታ የተጠመቀው ከሌሊቱ በአስረኛው ሰዓት ነው። በዚያን ጊዜ ተሐዋስያን ወፎች ወይም ርግቦች ከየቦታው አይወጡምና መንፈስ ቅዱስ መሆኑ በዚህ ይታወቃል። መንፈስ ቅዱስም መውረዱ ከውሃው ከወጣ ከዮሐንስ ከተለየ በኋላ ነው። ከውሃው ውስጥ ሳለ ወርዶ ቢሆን ለቀድሶ ተማያት ነው የወረደው ባሉት ነበርና፣ ከዮሐንስ ጋርም ሳለ ወርዶ ቢሆን ለክብረ ዮሐንስ ወረደ ባሉት ነበርና። ረቦ ይወርዳል ያሉ እንደሆነ አብ ምሉእ ነው፣ አንተም ምሉእ ነ፣ እኔም ምሉእ ነኝ ሲል አሰይፎ ወርዷል ያሉ እንደሆነ የብሉየ መዋዕል የአብ ሕይወት ነኝ የአንተም ሕይወት ነኝ እኔም ብሉየ መዋዕል ነኝ ሲል ወርዶ ደግሞ ራሱን ቆንጠጥ አድርጎ ይዞታል ቢሉ አብ አሐዜ ዓለም ነው፣ አንተም አሐዜ ዓለም ነህ፣ እኔም አሐዜ ዓለም ነኝ ሲል ሚስጥሩም እናንተም ብትጠመቁ መንፈስ ቅዱስ ይወርድላችኋል ለማለት አብነት ለመሆን ነው። ወናሁ መጽአ ቃል እምሰማይ ዘይብ ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ ለተዋህዶ የመረጥኩት በእርሱ ህልው ሆኜ ልገለጥበት የወደድኩት የባሕርይ ልጄ ይህ ነው የሚል ቃል ከሰማየ ሰማያት ተሰማ። ይህም አብ የተናገረው ቃል ያው የሚጠመቀው አካላዊ ቃል ነው እንጂ ሌላ ቃል አይደለም። የሥላሴ ልብ ቃል እስትንፋስ አንድ ነውና፣ አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ በመሆን አንድ አምላክ ነውና፣ አብን ይልቡናሆሙ ለወልድ ወለመንፈስ ቅዱስ፣ ወልድን ይቃሎሙ ለአብ ወለመንፈስ ቅዱስ፣ ወመንፈስ ቅዱስን ይስትንፋሶሙ ለአብ ወለወልድ። አብ ለወልድ ለመንፈስ ቅዱስ ልቡናቸው ነው፣ ወልድም ለአብ ለመንፈስ ቅዱስ ቃላቸው ነው፣ መንፈስ ቅዱስም ለአብ ለወልድ ሕይወታቸው ነው በማለት ጎርጎሪዎስ ነባቤ መለኮት እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀውም በ30 ዓመቱ ነው። ሉቃስ 3 ምዕራፍ 23 በ30 ዓመቱ የተጠመቀበት ምስጢርም አዳም የ30 ዓመት ሔዋን የ15 ዓመት ሰው ሆኖ ተፈጥረው አዳም በ40 ቀን ሔዋን በ80 ቀን ከሥላሴ የተቀበሉትን ልጅነት በምክረ ከይሲ እፀ በለስን በልተው አስወስደው ነበርና በ30 ዓመቱ ተጠምቆ መልሶላቸዋል። በ30 ዓመት የመጠመቁ ምስጢር ይህ ሲሆን እኛ ዛሬ ወንዶች በ40 ቀን ሴቶች በ80 ቀን በዕለተ አርብ ከቀኝ ጎኑ በፈሰሰው ማየ ገቦ ተጠምቀን ከአብራ ከመንፈስ ቅዱስ ከማኅፀነ ዮርዳኖስ ሁለተኛ የምንወለድበት ምክንያትም አዳም በ40 ቀኑ ሔዋን በ80 ቀኗ ከሥላሴ ያገኙትን ልጅነት መሠረት በማድረግ ነው። ኩፋሌ ምዕራፍ 4 ቁጥር 9 የምንጠመቀውም በአብ በወልድ በመንፈስ ቅዱስ ስም ነው። ወእንተ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ስታጠምቋቸውም በአብ በወልድና በመንፈስ ቅዱስ ስም አጥምቋቸው እንዲል ማቴዎስ 28 ቁጥር 19። ዛሬም ታቦታቱን ወደ ጥምቀተ ባህር በማውረድ በዓለ ጥምቀቱን ለሚያከብሩ ክርስቲያኖች በሙሉ ከታቦታቱ 2000 ክንድ ርቀው መከተል እንዲገባቸው በመጽሐፍ ቅዱስ እንዲህ ተብሎ ተገልጿል።
ህዝቡን ያምላካችሁን የእግዚአብሔርን ቃል ኪዳን ታቦት ሌዋውያን ካህናት ተሸክሞ ባያችሁ ጊዜ ከሰፈራችሁ ተነስተታችሁ ተከተሉት በእናንተና በታቦቱ መካከለ ያለው ርቀት በስፍር 2000 ክንድ ይሁን በዚህ መንገድ በፊት አልሄዳችሁበትምና የመስሄዱበት መንገድ እንድታውቁ ወደ ታቦቱ አትቀርቡ ኢሳይያስ ምዕራፍ 3 ቁጥር 1 ይህ ኃይለ ቃል ዛሬ ታቦታቱ ወደ ጥምቀተ ባህር ወርደው ለማደራቸው መነሻ ትምህርት ነው የጌታችን መድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት ጌታችን ከተጠመቀበት ከ30 ዓመተ ምህረት ጀምሮ እስከ ዓለም ፍጻሜ ድረስ በየዓመቱ ጥር 11 ቀን ታሪካዊና ሃይማኖታዊ ሥርዓቱን በጠበቀ መልኩ ሲከበር ይኖራል። ከበዓለ ጥምቀቱ ረድኤት በረከት ይክፈለ ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። Thank you.